ኃጢአትሽን ይቅር የሚል ደዌሽንም የሚፈውስ የሚለው ቃል በዚህ ተአምራዊ ክስተት ወይም በዚህ የጌታ ሥራ እንዴት እንደተገለጠና እንደተብራራ ነው ያየ ነው። በመቀጠል በማቴዎስ ቤት ውስጥ ኃጢአተኞችን ወደ ንስሐ የሚጠራ ህመምተኞችን የሚያድን ባለመድኃኒት ሆኖ እንዴት እንደተገለጠ ተመልክተናል። ምክንያቱም በተደረገው ግብዣ ቀራጮችና ኃጢአተኞች አብረው ተቀምጠው ነበር። በፈሪሳውያን ማጉረምረም ተፈጠረ። ይሄ ሁኔታ ምንድነው የገለጠው? ጌታ ኢየሱስ ክርስቶስ ኃጢአተኞችን ወደ ንስሐ የሚጠራ የሚያቀርብ እና ከኃጢአታቸው የሚያድን ባለመድኃኒት መሆኑን እንዴት እንደገለጠ ነው ያየ ነው። እግዚአብሔር ምህረትን ወዳለው መስዋዕትን አይደለም ብሎ እንደተናገረው ማለት ነው። በብሉይ ኪዳን ይህንን የእግዚአብሔርን ምህረት በማቴዎስና በጓደኞቹ በቀራጮችና በኃጢአተኞች ላይ የገለጠ የምህረት አምላክ መሆኑን ባለፈው ንባብ ውስጥ ተመረና። እንግዲህ ዛሬ ደግሞ በመቀጠል አሁንም በተለይ በሃይማኖተኞች ፊት ጌታ ኢየሱስ ክርስቶስ ማን ነው የሚለው ነገር እንዴት እየተገለጠ እንደሚሄድ እናያለን። ከቁጥር 14 ጀምሮ እስከ 17 ድረስ የተመዘገበልን ታሪክ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመምጣቱ የጀመረው ነገር ፍጹም አዲስ የሆነ ነገር እንደሆነ የሚያስተምር ክፍል ቀርቦልናል። እንዲህ ይላል፣ በዚያን ጊዜ የዮሐንስ ደቀ መዛሙርት ወደ እርሱ ቀርበው እኛና ፈሪሳውያን ብዙ ጊዜ የምንጦመው ደቀ መዛሙርትህ ግን የማይጦሙት ስለምንድን ነው አሉት። ኢየሱስም እንዲህ አላቸው፣ ሚዜዎች ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን? ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜም ይጦማሉ። ባረጀ ልብስ አዲስ ራፊ የሚያኖር የለም፣ መጣፊያው ልብሱን ይቦጭቀዋልና መቀደዱም የባሰ ይሆናል። ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር የለም፣ ቢደረግ ግን አቁማዳው ይፈነዳል፣ የወይን ጠጁም ይፈሳል፣ አቁማዳውም ይጠፋል። ነገር ግን አዲሱን የወይን ጠጅ በአዲስ አቁማዳ ያኖረዋል፣ ሁለቱም ይጠባበቃሉ የሚል ነገር እናነባለን። በጣም የሚገርም አይነት መርህ ነው እዚህ ስፍራ ላይ የተቀመጠው። አሮጌውና አዲሱ አብረው መሄድ የሚችሉ አይደሉም። ወይም የጌታችን የኢየሱስ ክርስቶስ ትምህርትና ስራው ጠቅላላ የመጣበት ዓላማ አሮጌውን የሚያሻሽል ወይም የሚያድስ ሳይሆን ፍጹም አዲስ የሆነ ነገር መሆኑን የሚያስተምር ነው። በዕብራውያን መልእክት ምዕራፍ 8 ላይ አዲስ በማለቱ ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነውስ ሊጠፋ ቀርቧል ነው የሚለው። ስለዚህ አዲስ በማለቱ ፊተኛውን አስረጅቷል። አሮጌው ነገር የሚቀጥል አይደለም፣ የሚጠፋ ቦታውን የሚለቅ ነው፣ ሊጠፋ ቀርቧል። የዕብራውያን መልእክት በሚጻፍበት ጊዜ ገና 70 ዓመተ ምህረት አልደረሰም፣ ግን ቀርቧል። ስለዚህ ሙሉ ለሙሉ በ70 ዓመተ ምህረት የእስራኤል የሆነው ነገር የብሉይ ኪዳን የሆነው ነገር ጨርሶ ቦታውን እስኪለቅ ድረስ ጥቂት ስለሚቀረው ነው ሊጠፋ ቀርቧል ያለው። ስለዚህ የሚቀጥል ነገር አይደለም አሮጌው፣ ለአዲሱ ስፍራን የሚለቅ ነገር ነው። አዲሱ ልብስ ነው አሁን የሚያስፈልገው። አሮጌው ጨርቅ መወገድ አለበት። አሁን ዘመኑ የአዲሱ ልብስ ነው። ዘመኑ የአዲሱ ራፊ ነው። ዘመኑ የአዲሱ ወይን ጠጅ ነው። አሮጌው ወይን ጠጅና አሮጌው አቁማዳ ስፍራቸውን ለአዲሱ አቁማዳና ለአዲሱ የወይን ጠጅ የሚለቁበት ጊዜ ነው። በዚህ ሁኔታ ያለ ጌታ ኢየሱስ ክርስቶስ ጥያቄ መጣ።
ይሄንን እውነት ለመግለጥ የሚያስችል ጥያቄ ሲቀርብ እንመለከታለን። ከነማን ነው የቀረበው? ከመጥምቁ ዮሐንስ ደቀ መዛሙርት ነው። የተሻለ ሁኔታ ላይ ካሉት ማለት ነው። ልክ ነው። የመጥምቁ ዮሐንስ አገልግሎት በቀደመው ዘመነ መግቦት ውስጥ ነው። ሕግና ነቢያት እስከ ዮሐንስ ነበሩ ተብሎ እንደተጻፈው ያ ዘመን የቀደመው ልብስ ዘመን ነው። የአሮጌው ልብስ ዘመን ነው። በዛ ዘመን ውስጥ የተነሳ ግን የመጨረሻው ሰው ነው። ሆኖም ግን በወቅቱ በሙሴ ወንበር ላይ ከተቀመጠው የሕግ አጥባቂነት በዚያውም ላይ የሽማግሌዎችን ወግ ደራርቦ ከለበሰው የፈሪሳውያን ሃይማኖት የተሻለ ነው። ማለት ጌታ ኢየሱስ ክርስቶስን መጥምቁ ዮሐንስ የመሰከረለትን ያህል እንደ መሲህ የሚቀበሉ ደቀ መዛሙርት ናቸው። ነገር ግን ያኛው ልብስ ገና አልወለቀም። የብሉይ ኪዳን ጾም ገና ይጾም ነበረ። ከፈሪሳውያን ጋር አንድ የሚያደርጋቸው ነገር አሁንም አለ። እኛና ፈሪሳውያን ነው የሚለው ቋንቋው። እኛና ፈሪሳውያን የምንጦመው፣ ደቀ መዛሙርት ግን የማይጦሙት ስለምንድን ነው? ስለዚህ የመጥምቁ ዮሐንስ ደቀ መዛሙርት መሲሁን ከመቀበል አኳያ ከፈሪሳውያን ምንም እንኳን የተለዩ ቢሆኑም ከፈሪሳውያን ጋር ደግሞ አንድ የሚያደርጋቸው ዩኒፎርም ነበራቸው፣ ልብስ ነበራቸው። ይሄ የብሉይ ኪዳን ጾም አጽዋማት እንግዲህ ከዚህ በፊት በማቴዎስ ምዕራፍ 6 ላይ ስናጠና የብሉይ ኪዳን ጾሞች ምን እንደሚመስሉ ትንሽ ገለጽ አድርገን ነበረ። ከመጀመሪያ ጀምሮ በተለይ ከሕጉ ዘመን ጀምሮ የሚታወቀው ጾም በሕግ ደረጃ ማለት ነው የስድስተኛው የእግዚአብሔር በዓል ጾም ነው። ኦሪት ዘሌዋውያን ምዕራፍ 16፣ ኦሪት ዘሌዋውያን ምዕራፍ 23፣ ኦሪት ዘኍልቍ ምዕራፍ 29 እነዚህ እንደሚያስረዱት ከሆነ ሰውነታችሁን አስጨንቁ፣ ሰውነታችሁን አዋርዱ የሚል ቃል አለ። የጾም ትርጉምም ይሄው ነው፣ ሰውነትን ማዋረድ ሰውነት ላይ ነው። እና አንዱ ጾም ይሄ ነው። ሌላው ከባቢሎን ምርኮ በኋላ በመደበኛ ሁኔታ ሲጾሙ የምናውቃቸው አራት አጽዋማት በትንቢተ ዘካርያስ ምዕራፍ 8 ውስጥ እንደተጠቀሱ አይተናል። የአራተኛው ወር ጾም፣ የአምስተኛው ወር ጾም፣ የሰባተኛው ወር ጾም እና የአስረኛው ወር ጾም ተብለው ይታወቃሉ። በትንቢተ ዘካርያስ ላይ የባቢሎን ምርኮ በሆነ ጊዜ የደረሰውን ነገር የሚያስታውሱ ያንን ሐዘን የሚገልጡ አጽዋማት ይደረጋሉ። ስለዚህ ጾም የሐዘን መገለጫ ነው ማለት ነው። በመዝሙረ ዳዊት መዝሙር 68 ላይ ነፍሴን በጾም አስመረርኳት ይላል። ሐዘን፣ ልቅሶ፣ ማቅ መልበስ እንደዚህ አብሮት የሚያያዝ ነው ጾም የሚባለው ነገር። ከዛም በሳምንት ሁለት ጊዜ ጾማለሁ የሚለውን የፈሪሳዊውን አገላለጽ በመንተራስ አይሁዳውያን በጌታ ዘመን ሳይቀሩ ፈሪሳውያን ሳምንታዊ ጾምም እንደነበራቸው ነው። ስለዚህ ዓመታዊ ጾሞች፣ ወርሃዊ፣ ሳምንታዊ የሚባሉ በስርዓት ውስጥ የታቀፉ አጽዋማት እንደነበሯቸው እናውቃለን። እኛና ፈሪሳውያን የምንጦሙ የተለመዱትን በአይሁድ ሃይማኖት የተለመዱትን አጽዋማት እነዚህ የመጥምቁ ዮሐንስ ደቀ መዛሙርት ይጦሙ ነበረ። በእርግጥ ጥያቄያቸው ምናልባት ጤናማ በሆነ መንገድ
እንዴት ነው እንግዳ ሆኖባቸዋል? የሱ ደቀ መዛሙርት ሳይጾሙ ሳይያዩአቸው የተሰማቸው የሆነ ጉድለት እነሱ በመጾማቸው ከፈሪሳውያን ጋር በመጾማቸው የሱ ደቀ መዛሙርት ባለመጾማቸው ምንድነው ችግሩ? በቅንነት ለማወቅ የፈለጉ ይመስላል። እንደ መሪያቸው እንደ ዮሐንስ እንመለከታቸው መንፈሳዊነታቸው የሚያጠያይቅ አይደለም። ስለዚህ እነሱ አጠያይቅ እዚህ ስፍራ ላይ የተመለሰበትን መንገድ እንመለከተው ጌታ በማስረዳት ስለሆነ መልስ የሰጠው አጠያይቃቸውም ቅንነት የተሞላው እንደሆነ ልንገነዘብ እንችላለን። በጣም ደስ ይላል። ሚዜዎች ሙሽራው ከነርሱ ጋር ሳለ ሊያዝኑ ይችላሉን? ነበር መልሱ። ጥያቄው በጥያቄ ነበር የተመለሰው። ነገር ግን ሙሽራው ከነርሱ የሚወሰድበት ወራት ይመጣል፣ በዚያን ጊዜ ይጦማሉ አላቸው። የመጥምቁ ዮሐንስ ደቀ መዛሙርት ይሄንን ያውቁ ይሆን ብለን እስኪ እንጠይቅ። እነዚህ ደቀ መዛሙርት በነገራችን ላይ በዚህ በማቴዎስ 11 ላይ ጌታ ኢየሱስ ጋር መጥምቁ ዮሐንስ በእስር ቤት ውስጥ ያለ ተልከው ጥያቄ ያቀረቡት ሰዎች እንደሆኑ መረዳት እንችላለን። ምዕራፍ 11 ቁጥር 2 ላይ ከደቀ መዛሙርቱ ሁለት ተልከው እንደነበረ እናያለን። ምዕራፍ 14 ላይ ደግሞ ስንመለከት መጥምቁ ዮሐንስ በተገደለ ጊዜ የቀበሩት እና ከዛም በኋላ ለጌታ ይሄንን የመጥምቁ ዮሐንስን መሞት የተናገሩ እንደሆኑ እንገነዘባለን። ምዕራፍ 14 ቁጥር 12 ላይ ደቀ መዛሙርቱ ቀርበው በድኑን ወሰዱና ቀበሩት፣ መተውም ለኢየሱስ አወሩለት ይላል። ስለዚህ ያላቸውን ግንኙነት ተመልከቱ። የኢየሱስ ነገር ግድ ይላቸዋል። ታስሮ ያለ ስለ ኢየሱስ ክርስቶስ ማንነት የተረጋገጠ መረጃ እንዲያመጡ የተላኩ ናቸው። ያዩትን እንዲናገሩ ተነግሯቸዋል። እውሮች ያሉ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ። ይህንን አውሩለት፣ በእኔ የማይሰናከለው ብፁ ነው፣ ለድሆች ወንጌል ይሰበካል። ይህን የሰሙ ናቸው። አሁን ደግሞ መጥምቁ ዮሐንስ ሲገደል ኢየሱስ ማወቅ አለበት ብለው መተው ወሬውን የተናገሩ ናቸው። የመጥምቁ ዮሐንስ እና የኢየሱስን ግንኙነት በአግባቡ የተረዱ የተጣጣመ ግንኙነት፣ አንዱ ለሌላው አገልግሎቱን የሚያቀብል ግንኙነት ያላቸው እንደሆነ የተረዱ ናቸው። በተቃራኒው ፈሪሳውያን ግን ለማለያየት ሥራ ሲሰሩ እንመለከታቸዋለን። አንተ የመሰከርክለት እርሱ ያጠምቃል፣ ደቀ መዛሙርት ያደርጋል ብለው ለማስቀናት እንደሞከሩ እናውቃለን። የመጥምቁ ዮሐንስ ደቀ መዛሙርት ግን ስለ ኢየሱስ ያላቸው ነገር አወንታዊ ነው፣ ባሉበት ደረጃ አወንታዊ ነው። ስለዚህ እንዴት ነው ይሄ የጾም ጉዳይ? እኛና ፈሪሳውያን እንጾማለን፣ ችግር አለው ወይ? ከፈሪሳውያን ጋር አብረን መጾማችን እንዴት ነው? ያንተ ደቀ መዛሙርት ደግሞ አይጾሙም፣ እኛን ነው እየተሳሳት ነው እንደማለት ነው። ለኢየሱስ ያላቸውን ክብር አስቡ። መጥምቁ ዮሐንስ እንዴት እንዳስተዋወቃቸው አትርሱ። እኔም አይቻለሁ የእግዚአብሔር ልጅ እንደሆነ መስክሬአለሁ እያለ ሲናገር ነበር። እርሱ ሊልቅ እኔ ግን ላንስ ይገባኛል ብሎ ነበር። ይሄን ያውቃሉ። ስለዚህ የነሱ መጾም እንዴት ነው? ስተት ይሆን ከፈሪሳውያን ጋር አብረን መጾማችን የሚል ራስን የመጠየቅና የመገምገም በክርስቶስ ትምህርት የማየት አጠያየቅ ነው። ጌታ እንደዚህ አይነት ጠያቂዎች ያድርገን። እንዲህ ለሚጠይቁ ሁሉ ተገቢ የሆነ ምላሽ አለ። እግዚአብሔር ይመስገን። በሚያውቁት ነገር ነገራቸው። ሚዜዎቹ ሙሽራው ያለ ሊያዝኑ ይችላሉ ወይ ነው ጥያቄው። ጾም የሐዘን መገለጫ መሆኑ እዚሁ ላይ በዚህ እንረዳለን። ያውቁታል። መጥምቁ ዮሐንስ ስለ ኢየሱስ ምን ብሎ ነበር? ዮሐንስ ምዕራፍ 3 ላይ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜ ግን በሙሽራው ድምፅ ደስ ይለዋል። ስለዚህ እነዚህ መጥምቁ ዮሐንስ ደቀ መዛሙርት ኢየሱስን እንደ ሙሽራ ያውቁታል። ስለዚህ ሙሽርነቱን
ቀደም ብለው የሚያውቁ መረጃ ያላቸው ሰዎች ናቸው። ሙሽራው እያለ ሚዜዎቹ ሊያዝኑ ይገባቸዋል ወይ ነው? አብረው እኮ ናቸው። እሱ በሌለበት ጊዜ የሚወሰድበት ወራት ይመጣል። በአይሁድ የሚገፋበት ጊዜ ይመጣል። ያን ጊዜ የሚሰቀልበት፣ ከሰፈር ውጭ የሚጣልበት፣ ከዚህ ምድር የሚለቅበት ጊዜ ይመጣል። እግዚአብሔርን እንግዲህ በሐዘን የሚፈልጉበት የወደፊቷ እስራኤል በእግዚአብሔር ፊት በሐዘን የምትሆንበት ጊዜ ይኖራል። መሲሁን በጾም በጸሎት የምትፈልግበት ዘመን ይመጣል። ና ያኔ ይጾማል። ስለዚህ ጾምን አልተቃወመ፣ ግን የጾም መርህ ነው እዚህ ጋር የተቀመጠልን። ገብቷችኋል? ሁልጊዜም ጾም የሚሆነው እግዚአብሔርን ወደኛ ምን ለማድረግ ነው? ለመጥራት ነው። እንዲደርስልን በችግራችን በነበረን ጉድለት በሆነ ባዘንበት ነገር ላይ መጥቶ እግዚአብሔር እንዲገለጥ በተለየ መንገድ ወደ እግዚአብሔር መጠጋት ነው። አሁን እኮ መፍትሄው ነው የመጣው። አሁን እኮ ሙሽርነት ነው። አሁን እኮ የደስታ ጊዜ ነው። አሁን እኮ ራሱ ኢየሱስ በስጋ የተገለጠው አምላክ በመካከላቸው ነው አይደል እንዴ? በዚህ ሁኔታ መጾም ምን ማለት ነው? አስቡት እስኪ። መጥቶ የሚረዳቸው ባጠገባቸው ሆኖ ረዳታቸው ባጠገባቸው ሆኖ መጾም ማለት ተቃራኒ ትርጉም ነው ያለው። አልመጣህም ከኛ ጋር አይደለህም የማለት ያህል ነው። አሁን እኮ ሐዘንን የሚያስወግደው እንባን የሚያብሰው እሱ በመካከላቸው ነው። እንደውም አሁን የሙሽርነት ጊዜ ነው። አሁን የደስታ ጊዜ ነው። እስቲ አስቡት፣ ሰርግ ላይ ሰዎች ቢያለቅሱ ሁሉም ሰው ደስ ይለዋል? ደስ ይለዋል? ሰርግ ላይ አይለቀስም። ይበላሻል አይደል? የሙሽርነት ጊዜ ይበላሻል። ከመሲሁ ጋር ስንሆን በደስታ እንዘምራለን። ክብር ለጌታ ይሁን። በደስታ እንዘምራለን። በአምልኮ ጊዜ ለዛን በቃ ከልብ በሆነ ደስታ በእግዚአብሔር ፊት ጣፋጭ ሽታ የሚያርግበት ጊዜ። አንዳንድ ጊዜ ወደ ጸሎት ይቀይሩትና ሰዎች በአምልኮ ጊዜ ንስሐ ይገባሉ። ከዛ የንስሐ ለቅሶ ያለቅሳሉ። የንስሐ እንባ መልካም ነው። ዝቅ ማለት ጊዜም መልካም ነው። ግን እሱ በጸሎት ጊዜ፣ በጾም በጸሎት ጊዜ አለው፣ ለብቻው ጊዜ አለው። ግን ሙሽራው በክብር እየተወደሰ ከፍ ከፍ እያረግነው በታላቅ ደስታ እየዘመርንለት ነፍሳችንን እያፈሰስን ባለን ሰዓት ጊዜው የሐዘን አይደለም፣ ጊዜው የደስታ ነው። ደስ የሚለው ማንም እርሱ ምን ያድርግ? ይዘምር ነው የሚለው። እግዚአብሔር ይመስገን። ይሄንን ካለ በኋላ አሁን ችግራቸው የቱ ጋር መሆኑን ማስረዳት አለበት። በቃ ባረጀ ልብስ አዲስ ራፊ የሚያኖር የለም። አሁን የኔ ደቀ መዛሙርት የማይጾሙበት ምክንያት ይሄ ነው ነው የብሉይ ኪዳን ሥርዓተ ጾም አርጅቷል። በዚህ ባረጀ ነገር ላይ አሁን አዲሱን እኔ የመጣሁትን መርህ እዛ ላይ አንድ ላይ አላገጣጥመውም፣ ሁለቱ አብረው አይደባለቁም። እንደዛ ከሆነ መጣፊያው ልብሱን ይቦጭቀዋል፣ መቀደዱም የባሰ ይሆናል ነው። እንግዲህ ስለ ልብስ ስታስቡ ልብስ ብዙ ጊዜ ምንድን ነው? በብሉይ ኪዳን ዘመን ስለ ልብስ ስናስብ ጽድቅን የሚናገር ነው። ልብ በሉ፣ ጽድቅ ነው። ጨርቅ ወይም ልብስ የሚለው ነገር በአብዛኛው ጽድቅን የሚናገር ሆኖ እናገኘዋለን። መላበስ የጽድቅን መጎናጸፊያ እደርብልሻለሁ፣ እንደዚህ ስለ እግዚአብሔር ጽድቅ ሲናገር። ግን በሮሜ መልእክት ላይ እንደምታውቁት ሁለት የጽድቅ ጠባዮችን እንመለከታለን። አንደኛው የእግዚአብሔር ጽድቅ ነው፣ ሌላው ደግሞ የሰው ጽድቅ ነው። አሁን የሰው ጽድቅ የምንለው ምንድን ነው ብለን ስንል
ሰው በስራ እጽድቃለሁ እኔ ህግን በመጠበቅ የእግዚአብሔርን ጽድቅ መስራት ይችላልው ብሎ ሲያስብ ይቻላል? አይቻልም። በብሉይ ኪዳን ሰዎች ጻድቃን የሚባሉት ህግን በመጠበቅ በተወሰነ ደረጃ የሰው ጽድቅ ሰርተናል ብለው የሚያስቡ ናቸው። ነገር ግን ጻድቅ የለም አንድስ እንኳን፣ አስተዋይ የለም አንድስ እንኳን፣ ሁሉ ተሳስተዋል እግዚአብሔርም ክብር ጎድሏቸዋል አንድስ እንኳን የለም። ስለዚህ ይሄንን ጽድቅ የሰው ጽድቅ ለመፈጸም እየተጉ ለእግዚአብሔር ጽድቅ አለመገዛት እንመለከታለን በቀደሙት ሰዎች ዘንድ ማለት ነው። አሁን የእግዚአብሔር ጽድቅ ያንን የሰው ጽድቅ አውልቆ ፍጹም አዲስ የሆነውን በክርስቶስ ኢየሱስ የተሰራውን ጽድቅ የሚያለብስ ነው እንጂ በዛው ጽድቅ ላይ የሚሰፋ ወይም የሚቀላቅል ወይም የሚደርብ አይደለም። አያችሁ፣ ከዚህ ከጾም ጉዳይ በመነሳት ህግና ጸጋ መቀላቀል እንደሌለባቸው ነው። ምክንያቱም የሰው ጽድቅ ህግን በመፈጸም ይገኛል ተብሎ የሚታሰበው ነው፣ የማይሳካ ቢሆንም የእግዚአብሔር ጽድቅ ግን ፍጹም በጸጋ ብቻ ነው፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው። ክብር ለጌታ ይሁን። ሙሴ ህግን ይዞ መጣ፣ ኢየሱስ ግን ጸጋና እውነትን ይዞ መጣ። ስለዚህ በጸጋ በእግዚአብሔር ጸጋ የሚሰጥ የእግዚአብሔር ጽድቅ ለሚያምኑት ሁሉ የሆነ የእግዚአብሔር ጽድቅ ሊያለብስ ነው የመጣው። ሁለቱ በአንድ ላይ ጎን ለጎን ሊሄዱ አይችሉም፣ ተሰፋፍተው ሊሄዱ አይችሉም። አንዱ መውደቅ አለበት። ከህግ የሆነው ከህግ ስራ የሆነው የሰው ጽድቅ መውለቅ አለበት። ከዛ በኋላ ሙሉ ለሙሉ ሰዎች በጸጋ ብቻ የሆነው ነው እግዚአብሔርን ጽድቅ ሊላበሱ ይገባቸዋል ማለት ነው። ለምንድን ነው ሰው ከህግ ስራ በሆነ መልኩ የጽድቅ ልብስ ለብሳለሁ ብሎ ሲያስብ ያድፋል? ዛሬም ቢሆን ያድፋል። ለምን መሰላችሁ? ሰው ህግን መጠበቅ ይችላል? ተስኖታል ይለናል እግዚአብሔር ቃል። ስጋ ለእግዚአብሔር ህግ አይገዛም፣ መገዛትም ተስኖታል። ስለዚህ ሲጣጣር ስለሚሸነፍ የግድ ኃጢአትን ይሰራል፣ ስለዚህ ቆሽሻል። አሁን በውጭ ያለው ዓለም እንዲህ ነው። በራሱ ጽድቅ ወደ እግዚአብሔር ለመቅረብ በሞከረ መጠን እያደፈ ነው የሚሄደው። አሁን እግዚአብሔር ይሄንን ይመለከታል። ይሄን ድፋም ልብስ ማውለቅ ይፈልጋል። የሞተ ሥራ ይለዋል መጽሐፍ ቅዱስ። አሁን አዲሱ ልብስ ግን ሙሉ ለሙሉ ከእግዚአብሔር የሆነ ነው። ልክ ለዛ የጠፋው ልጅ ሲመለስ የተሰጠው ልብስ፣ ከሁሉ የተሻለ ልብስ አልብሱት አላለም አባትየው? እሱ ልብስ ነው ዛሬ የሚያስፈልገው፣ የጽድቅ ልብስ፣ ከእግዚአብሔር የተሰጠን ልብስ ማለት ነው እንጂ ሁለቱ አንድ ሆነው አይሄዱም። በክርስትናው ዓለም ዛሬ እንደምትመለከቱት በቃ እግዚአብሔር በጸጋው ያድናል፣ ያጸድቃል። አዎ፣ ይሄን ሰዎች ያምናሉ። ከዛስ ምን ያደርጋሉ? እንደ የኛም ሥራ ያስፈልጋል። በሕግ ሥራ መጽደቅ እንችላለን። ብዙ ልፋት አለ፣ ብዙ ጥረት አለ። ምን ማለት ነው? አሮጌውን ልብስና አዲሱን ልብስ ለማገጣጠም ጥረት ይደረጋል። ለመስፋት ግን መቦጨቁ የባሰ መቀደዱ የባሰ ይሆናል ነው የሚለው። ሁለቱ ነገሮች ሲደባለቁ የባሰ ነገር ነው የተፈጠረው። እንደ አይሁድ እንኳን በሕጉ መሰረት ለመሄድ እግዚአብሔርን መፍራት አንመለከትም። የኦሪትም ያልሆነ የአዲስ ኪዳንም ያልሆነ አዲስ ሌላ የተቦጫጨቀ ነገር ነው የተፈጠረው፣ የተቀዳደደ ነገር ነው የተፈጠረው። በክርስትናው ዓለም ውስጥ እንደ ኦሪት እንኳን እንደ ብሉይ ኪዳን እንኳን የሆነ ነገር አታዩ። ሁለቱን ለማቀላቀል ሲሞከር አዲስ የተቦጨቀ ነገር ነው የሚፈጠረው። ሌላው በወይን ጠጅ ምሳሌ ነው የተነገረው። አሮጌ ወይን ጠጅና አዲስ ወይን ጠጅ። ለአሮጌው የወይን ጠጅ አሮጌ አቁማዳ ስልቻ ማለት ነው፣ ከቆዳ የተሰራ መያዣ ነው አቁማዳ። ለአዲስ ወይን ጠጅ የሚያስፈልገው አዲስ አቁማዳ ነው ወገኖቼ። ውስጡ ነው ወይን ጠጅ ውስጡ ነው የሚሆነው። ይሄ ምንድን ነው የሚያሳየን? አቁማዳው ሰዎችን ነው የሚያሳየው። ይሄ በሕግ ሥራ በብሉይ ኪዳን መርሆ የሚሄድ አንድ አይሁዳዊ ማንነት ያለው ሰው ውስጥ ነው አሮጌው ሥርዓት ብሉይ ኪዳን
ህጉ እና ከሱ የሆነው ማናቸው የመቅደስ ስርዓት ሁሉ የሚገኘው በቀደመው ሲስተም ውስጥ ነው። ግን በአዲሱ ማንነት ውስጥ በአዲሱ ሰው ውስጥ ግን አዲስ ወይን ጠጅ ሊገባ ይችላል። እነሱ ይጠባበቃሉ። አዲሱ ወይን ጠጅ ግን አሮጌው ነገር ውስጥ ብታስገቡት ይፈነዳል ነው የሚለው። ይሄ አዲሱ ሰውና አሮጌው ሰው ብለን በመጽሐፍ ቅዱስ የምንመለከተው ሊያሳየን ይችላል። አያችሁት? ከህግ ስራ በሆነ መንገድ ራሴን ላጸድቅ እችላለሁ ብሎ የሚታገል ሃይማኖተኛ ሰው፣ ዳግም ያልተወለደ ሰው፣ እንዱ አፋዊ ቅርጽ ያለው ማንኛውም ሰው አሮጌ አቁማዳ ነው። በሱ ውስጥ የእግዚአብሔር የሆነው ነገር ሊገባ አይችልም። ይሄ ወይን ጠጅ የሚለው ነገር መንፈስ ቅዱስ ሊያሳይ እንደሚችል እረዳለሁ። ምክንያቱም ኤፌሶን 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚል ንጽጽር ቀርቦልናል አይደል እንዴ? እንደውም በባለ 50 ሳይቀር መንፈስ ቅዱስ በእነሱ ላይ በወረደ ጊዜና በአዳዲስ ቋንቋዎች በተናገሩ ጊዜ ምንድነው ያሏቸው ሰዎቹ? እነዚህ ጉሽ ወይን ጠጅ ጠጥተው ጠግበዋል ነው። ብዙ ጊዜ ወይን ጠጅን ከመንፈስ ቅዱስ ጋር የማነጻጸር ልማድ እንመለከታለን። በተቃዋሚዎችም ሆነ በእግዚአብሔር ቃል ጸሐፊዎች እንመለከታለን። ስለዚህ ይህ የወይን ጠጅ አዲሱ የወይን ጠጅ ምንድን ነው? በፊደል ሳይሆን በመንፈስ የሆነ ነገር ነው። የመንፈስ ቅዱስን ወደ ውስጣችን መግባት የሚያሳይ ነው። የእግዚአብሔር ቃልና የእግዚአብሔር መንፈስ በሙላት እንዲኖርብን ተነግሯል። ቃሉም በመንፈስ ቅዱስ ነው የተነገረው። ቃሉ ሲገባ፣ ቃሉ ሲሞላ መንፈስ ቅዱስም ይሞላል። ግን ቃሉና መንፈሱ አዲስ አቁማዳ ይፈልጋሉ። አዲስ የወይን ጠጅ ይፈልጋሉ። ገብቷችኋል? ያኛው ግን አሮጌው አቁማዳ ከሕግ ስራ የሆነው ማናቸውም ነገር አሮጌው ወይን ጠጅ ማለት ነው። እዛው አሮጌ ሰው ነው የሚያስፈልገው። አዲሱን ወይን ጠጅ ወስዶ በሃይማኖተኛ አፍአዊ በሆነ እንደተፈጠረ ባለ በአሮጌ ሰው ውስጥ አያስገባም። እግዚአብሔር አይችልም። በመንፈስ የሆነ አምልኮ፣ በመንፈስ የሆነ ጸሎት፣ በመንፈስ የሆነ አገልግሎት አሮጌው ሰው ማካሄድ አይችልም። ዳግም መወለድ ይጠይቃል። ከስጋ የተወለደ እኮ ስጋ ነው። ከአሮጌ ሰው የተወለደ አሮጌ ሰው ነው። የእግዚአብሔር ልጆች መሆን ይጠይቃል ማለት ነው። መጀመሪያ በእግዚአብሔር ልጅነት ውስጥ ስንሆን፣ አዲስ ሰው ስንሆን አዲሱን የወይን ጠጅ መሸከም እንችላለን። ሊጠባበቅ ይችላል ማለት ነው። ሊጣጣም ይችላል እና ውጤታማ እንሆናለን። እግዚአብሔር ይመስገን። በመቀጠል እንግዲህ ሌላ ታሪክ ያስቀምጥልናል። ከቁጥር 18 ጀምሮ እስከ 31 ድረስ እስከ 34 ድረስ ቢያንስ 3 ተአምራቶች በተከታታይ ይቀርቡልናል። እነዚህን ተአምራት በሚመዘግብበት ጊዜ አሁንም በሃይማኖት መሪዎች ፊት ኢየሱስ ክርስቶስ እርሱ ማን ነው? አሁን እስካሁን ያየነው በቃ ዘመንን የሚቀይር አዲስ ነገር ያመጣ ያለፈውን የቀደመውን ስርዓት አሮጌ የሆነውን በዚህ በፈሪሳውያን ጾም የተገለጸውን አሮጌ የሆነውን ነገር የሚያወልቅ የሚያስወግድ በቃ ዘመንን የሚቀይር አዲስ ኪዳንን የሚያስገባ ሆኖ የተገለጠው። ልብ በሉ እነሱ ደስ ባይላቸው። አሁን ደግሞ በመጀመሪያዎቹ ክፍሎች የጀመረውን ነገር ይገልጥና በተለይ ኢየሱስ ክርስቶስ ለእስራኤል ለራሷ ማን ነው የሚለውን ነገር የሚያስተዋውቁ ተአምራቶችን ይመዘግብልናል ማቴዎስ እዚህ ስፍራ ላይ።